የሊማት ትሩፋት መርሃ ግብር በዘመቻ የሚሰራ ሳይሆን በቤተሰብ ጀምሮ በአገር ብልጽግና ላይ የሚያመጣው ፋይዳ የላቀ በመሆኑ በተከታታይ የሚተገበር ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የሊማት ትሩፋት መርሃ ግብር የዘመቻ ስራ ሳይሆን የምግብ ሉዓላዊነት የማረጋገጥ፣ የቤተሰብ ብልጽግናን የማምጣትና መሰረቱን በመቀየር በድምር ውጤቱ በአገር ብልጽግና ላይ ከፍተኛ አስተዋጽኦ የማድረግ ጉዳይ ነው ብለዋል። ሁሉም አካላት ዋነኛ የስራቸው አካል አድርገው በማቀድና በመፈጸም ከፍተኛ ኃላፊነት እንዳለባቸው ተረድተው በትኩረት ሊሰሩ እንደሚገባ ተናግረው የዶሮ፣ የስጋ፣ የወተትና አሳ ልማትን ከሊማት ትሩፋት ጋር በማስተሳሰር የሚቀጥል መሆኑን ጠቁመዋል። የሊማት ትሩፋት እንደ ሌሎች ፕሮግራሞች የዘመቻ ስራ ሆኖ የሚቀር ነገር አይደለም፣ የዘመቻ ስራም አይደለም። በዚህ አንደርስታንድ እንዳናደርገው ያቋቋምነው ስትሪንግ ኮሚቴ፣ ያቋቋምነው ቴክኒካል ኮሚቴ፣ አብይ ኮሚቴው በዚህ ጊዜ ጀምሮ በዚህ ጊዜ ይጨርሳል የሚባል አይደለም። አሁን ለጊዜው የሶስት አመት አራት አመት እንዲህ አይነት ኢኒሽቲቭዎች ሊኖሩ ይችላሉ። ነገር ግን ስራው የዘመቻ ስራ አይደለም፣ በፍጹም የሚቀጥል ስራ ነው። ይህንን በደንብ መግባባት ያስፈልጋል። ባለ አቅም ለተግባሩ አፈጻጸም ስኬት በጀት በመመደብና ክትትል በማድረግ ስራው በትኩረት ከተሰራ ተስፋ ሰጪ መሆኑን የተገኘ ውጤት አመላካች መሆኑንም ጠቁመዋል። ነገር ግን ከሁኔታዎች አኳያ ሲታይ ገና የሚቀረው ነገር በመኖሩ የበለጠ በመስራት ተጠቃሚነትን ማሳደግ እንደሚገባ አስረድተዋል። የምግብ ዋስትናን የማረጋገጥ፣ የስራ እድል የመፍጠርና የቤተሰብ ብልጽግናን የማምጣት ዋና ራዕይ እንዳለው መረዳት አስፈላጊ መሆኑን ጠቁመው ከዚህ አኳያ ለቀጣይ አመታት የተያዙ ግቦችን ለማሳካት ርብርብ ማድረግ እንደሚገባም ተናግረዋል። የሊማት ትሩፋት በጣም ጥሩ ነገሩና ደግሞ ኢምፕረስ የሚያደርገው ጉዳይ የቤተሰብ ብልጽግና ነው። ቤተሰብ በለጸገ ማለት ደግሞ ድምር ኢፌክቱ የሀገር ብልጽግና ላይ የሚያመጣው ነገር በጣም ትልቅ ነገር ነው። ሶ ከልመና እንውጣ፣ የምግብ ሉዓላዊነታችንን እናረጋግጥ፣ የቤተሰብ ብልጽግና ይምጣ፣ ቤተሰብ ላይ ያለውን ነገር የቤዙን እንቀይረው የሚል ጉዳይ ስለሆነ ይሄ በወተትም በስጋም በእንቁላልም በሌሎችም ኢኒሽቲቮች የቤተሰብ ብልጽግና ጉዳይ ስለሆነ ይሄ የሚቀጥል ተግባር መሆኑን ማወቅ ያስፈልጋል። የግብርና ሚኒስትር ዶክተር ግርማ መንቴ በበኩላቸው የሊማት ትሩፋት መርሃ ግብሩ እስካሁን ያለው አፈጻጸም ከተሰራ መለወጥ እንደሚቻል ያሳየ ነው። የሊማት ትሩፋት ካለው አዋጭነት አኳያ የግሉ ዘርፍ ከፍተኛ ፍላጎት እንዳለው ጠቁመው ይህንን የበለጠ ለማስቀጠል ባለሀብቱን በማሳተፍ መስራት እንደሚገባም ተናግሯል። በሲዳማ ክልል በመስክ ምልከታ የታየው ተሞክሮ እንደሚያመላክተው ውጤታማ የሆኑ ባለሀብቶችና በማህበር የተደራጁ ወጣቶች መኖራቸውን መሆኑን ጠቁመው በዚህም ባለሀብቱን በዋናነት ማሳተፍ እንደሚገባ ተናግረዋል። ከስንዴ ከአረንጓዴ አሻራ የበለጠ እናንተም ጠቃቅሳችሁታል፣ የግሉ ሴክተር ኢንተረስት ያለበት ነው። ሊማት ትሩፋት የግሉ ሴክተር ፕራይቬት ሴክተሩ ቢሰራ ትርፍ የሚያገኝበት ነው። ስራዎች ደግሞ የበለጠ ሰስተነብል የሚሆኑት ፕራይቬት ሴክተሩን እንጌጅ ሲደረግ ነው። ትናንትም ባየናቸው አብዛኛዎቹ ስራዎች ውስጥ ወጣቶቹም ጋር ስትሄዱ አንድ አመታቸው ነው ዝናብ አቆመን እንጂ የሞዴል ፖልትሪ ቪሌጁ 500 ሺህ ብር ቆጥበናል ነው ያሉት። በአንድ አመት ውስጥ ያዋጣል ማለት ነው ይህ ስራ። ስለዚህ ትልቁ አቅም ከመንግስት ካዝና የሚመጣው ሳይሆን በወጣት ደረጃም በሉት በኮኦፕሬቲቭም በሉት በግል ባለሀብትም በሉት ባለሀብቱን ማሳተፍ ነው። የሊማት ትሩፋት መርሃ ግብር ሲከናወን ታሳቢ መደረግ ያለባቸው በርካታ ጉዳዮች መኖራቸው የተነገረ ሲሆን በዋናነት የቤተሰብ ብልጽግና ማረጋገጥ ከተቻለ ድምር ውጤቱ የአገር ብልጽግና ላይ የሚያመጣው ፋይዳ የላቀ በመሆኑ ትኩረት ሊሰጠው እንደሚገባም ተመላክቷል።